ኤፍኤም አዲስ 97.1 መናፈሻችን ነው እየተደመጠ የሚገኘው። አድማጮቻችን በተለያየ ቦታ ሆናችሁ እየተከታተላችሁ የምትገኙ አድማጮቻችን ፕሮግራሙ መናፈሻ ነው። ስርጭቱ ደግሞ ከኤፍኤም አዲስ 97.1 ነው እየተላለፈ የሚገኘው። በጣም በርካቶች አስተያየታችሁን እያደረሳችሁ ነው የሚገኘው። በጣም ነው ማመሰግነው። ደስ ደስ የሚሉ አስተያየትና ሀሳብ ነው እየሰጣችሁን እያላችሁት። አስተያየታችሁን አከብራለሁ። ደውሉልን። እንግዲህ ቀደም ሲልም እንደነገርኳችሁ ወደ አንድ ሰው ጋር ስልክ ደውላለሁ ብያችሁ ነበር። እንግዲህ ዘንድሮ ለአስረኛ ዙር ለሚካሄደው የበጎ ሰው ሽልማት በ9 ዘርፍ 27 እጩዎች ተለይተው ቀርበዋል። በበጎ አድራጎት ዘርፍ እጩ ከሆኑት መካከል ደግሞ ባዩሽ ኮልፌ የበጎ አድራጎት ድርጅት አንዱ ነው። የዘንድሮ የበጎ ሰው ሽልማት መርሃ ግብር ነሐሴ 29/2004 ዓ.ም እዚሁ አዲስ አበባ ላይ ይካሄዳል። ሄኖክ ፈቃደ ከባዩሽ ኮልፌ የስልክ መስመራችን ላይ ይገኛል። ሄሎ፣ ጤና ይስጥልን። እግዚአብሔር ይመስገን። ሰላም ዋላችሁ? ሰላም አደራችሁ? እኛ በጣም ደህና ነን። እንዴት ነህ? የኔ ሰላም ነው ወይ? ደህና ነኝ አለሁ፣ እግዚአብሔር ይመስገን። ሁሉ ሰላም። ረፋዱ እንዴት ነው? ክረምቱ ጥሩ ነው? እስካሁን አሪፍ ነው። ከቤተ ክርስቲያን መልስ በጣም ደስ ይላል። እንግዲህ በዘንድሮ የበጎ ሰው ሽልማት እጩ በመሆንህ የተሰማህን ስሜት እስኪ ከአድማጮች ጋር እንጋራ ብለን ነው። ደግሞ በእድሜ በጣም ትንሹ እጩ ነህ ከ27ቱ ና አጠቃላይ የተሰማህን ስሜት እንጋራ። ሲቀጥል ደግሞ አድማጮች ባዩሽ ኮልፌ ማን ነው ለሚሉ፣ ምናልባት ለማያውቁት አድማጮቻችን በተወሰነ መልኩም ቢሆን መረጃ ስጠን ብለን ነው። እሺ፣ አመሰግናለሁ እንግዳም ስላደረጋችሁኝ። ያው እጩነቱ በጎ አድራጎት ማገልገል ያው ሽልማት ሳይሆን የውስጥ ደስታ ነው ከምንም በላይ ነው። ነገር ግን ያው የሰው ልጅ ፍቅሩን የሚያሳይበት ስለሆነ ሰዎች ሲጠቁሙ እንደዚህ ይገባቸዋል፣ እንደዚህ ማግኘት አለባቸው ብለው በመልካም ሀሳብ ስለ አንቺ ሲያወራ የሚሰማኝ ስሜት የሆነ ኩት ሰው ላይ ደስ የሚል ነገር ፈጥረናል ማለት ነው ብለን እንድናስብ አድርጎናል። እና ያው ከሽልማቱ አንጻር ከምንም በላይ ፍቅርን ያየንበት ስለሆነ በዛ ደስ ብሎናል። ባዩሽ ኮልፌ አሁን ወደ 11ኛ ዓመታችን ነው። በሰፈር ውስጥ የተለያዩ ጓደኛሞች ነበርን እና ከትምህርት ቤት ከስራም ስንመለስ ለምን ከሻይ ቡና ዋል በዘለለ ሰዎችን የሚያግዝ ነገር አንጀምርም አለ። ሁለት ሁለት ብር በማዋጣት ነው 20 ተማሪዎችን ደብተር እስክሪብቶ ገዝተንላቸው ያንን ጀመርን። ከዛ በኋላ ግን ጓደኝነቱም እየጠነከረ የህፃናቱን ደስታትና የቤተሰቦቹን የሆነ ነገር ማቃለላችን ሲሰማን እያደገ መጥቶ አረጋውያንን ጨምረን አሁን ላይ እግዚአብሔር ይመስገን 75 ቋሚ ቤተሰቦች አሉ። አስቤዛ የሚገባላቸው የገባን ፍቅር የምንሰጣቸው ሻይ ቡና እያፈላን አብረናቸው የምንሆን ቤታቸውን የምናሰዳ ሕክምና ሲያስፈልጋቸው ሕክምና እንዲሄዱ ማድረግ እና ተማሪዎችን እስከ 300 የሚጠጉ ተማሪዎች አሉ። በቻልን አቅም የሚያስፈልጋቸውን ነገር ለማሟላት እንሞክራለን እና ባዩሽ ኮልፌ እንግዲህ የተጠፋፉ ሰዎችን ከማገናኘት ጀምሮ በቻልነው በአቅማችን የሰዎችን ሳቅ ለመፍጠር ጎደሏቸውን ለመሙላት እየሞከርን ነው። በጣም ደስ ይላል። እስኪ በጎነት ወይም ደግሞ ለሰዎች መልካም ነገርን ማድረግ የሚሰጠውን የመንፈስ እርካታ ከአንተ አንደበት እንስማው። ከምንም በላይ እንዳልኩሽ ደስታው የሚታይሽ አንቺ ላይ ብቻ ሳይሆን የእነዛን ሰዎች ሳቅ ውስጥ ይሰርጣል እና አሁን እኛ ውስጥ አሁን ወደ 11 ዓመት እንዳልኩሽ ለምሳሌ እንደ ምሳሌ ባነሳለሽ አመት ባለን ቅርጫ ያለው ቅርጫ፣ ዶሮ መግዛት የሚችል ዶሮ፣ ሌላም ደግሞ በግ የሚያርድ በግ እያረደ ያሳልፋል እና አንዳንድ ቤት ስትገቢ ቆሎ የማይገኝበት አመት በዓል መቼ እንደሆነ እንኳን የማያውቁ ሰዎች አሉ እና የእነሱን እንትን ገብተሽ እንኳን አደረሳችሁ ስትል ስትያቸው የሚሰማቸው ስሜት በራሱ አለ እና ካስለመድሽ ጊዜ ወይ ገብተሽ እንደምን አደራችሁ እንደምን ዋላችሁ ብለሽ ስትውጪ ምን ያህል ፊታቸው ለምታነቢው ነገር አንቺ ውስጥ የሚሰጠው ደስታ አለ እና እንዲህ በቃላት የማትገልጫቸው ግን ደግሞ ከምንም በላይ ከምታገኙ ከምትኖሪ በላይ የሚሰጡ የውስጥ ደስታ አለ እና መመረቅ በራሱ ትልቅ ነገር ነው እያስባለሁ። ከምንም በላይ ደግሞ እንዳልኩሽ ይሄ ያለ ልዩነት ሃይማኖት፣
ብሔር ሳትይ ሰውነትን አስቀድመሽ ለምታደርጊ ነገር የበለጠ ስለመኖርሽ ትርጉም ስላለሽበት ነገር ሁሉ እንትን ይላል እና ደስተኛ ነኝ። በጣም ደስ ይላል። ወቅቱ እንግዲህ ይሄ ነው፣ ክረምት ነው። ክረምት እንደመሆኑ ደግሞ ለበጎ ፈቃደኝነትና ለበጎ ስራ በጣም ምቹ ነው። ከዚህ አንጻር ለሌሎች የምትለው ነገር ካለ እስኪ። በነገራችን ላይ ለበጎነት ሁሌ ምቹ ነው። አሁን ብዙ ጊዜ ምን አለ መሰለሽ፣ ገንዘብ ስለሌለን ሰዎች መርዳት ማንችል ይመስልናል። ጊዜ ስለሌለን እንዴት ብለው ሰዎች በምን ጊዜያቸው አሁን እኛ አብዛኞቻችን እየተማርን እየሰራን ነው ይህንን አገልግሎት የምናደርገው እና ከስራ ስትወጪ ከአስራ አንድ ሰዓት በኋላ ለምሳሌ ቤት ገብተሽ ተማረፍ ወይ ዝናቡን አመለጥኩት ብሎ ከመሄድ ወይ ካፌ ከመቀመጥ ብቸኛ የሆኑ እናት ወይ ደግሞ ልጆች ወልደው የሞቱባቸው እናቶች በየቤቱ አሉ እና ቀኑን ሙሉ እንደዛ አድርገው ገና ማታም ከዛ አልጋ ላይ የማይነሱ አሉ። ገብተሽ ቤታቸውን ጠረግ አድርገሽ አብረሽ ስለ ታሪካቸው ስላሳለፉት ነገር ብታወሪያቸው ምን አይነት ቀን እንደሚያሳልፉ ምን አይነት ስሜት እንደሚሰማቸው ማወቅ ይቻላል። እና ልብሳቸውን ማጠብ፣ ጸጉራቸውን መስራት፣ እነዚህ ሁሉ በጎ ስራ ናቸው እና 30 ደቂቃ አንድ ሰዓት ይበቃል የሆነ ቦታም ለመሆን ለማሳለፍ። እና ክረምት ሲሆን ደግሞ እንዳልሽው ተማሪም እረፍት ነው። አብዛኞቹ ሰዎችንም ማግኘት ትችያለሽ እና በጎ ፈቃደኛም በአብዛኛው በተለያየ መልኩ የሚያሳልፉበት ጊዜ ነው እና የበለጠ ደግሞ ለነዛ ቅርብ እንሆናለን ብዬ አስባለሁ። እና ወጣት ስትሆኚ ደግሞ አብዛኛውን ጊዜ እስክትጀምሪው እንጂ ከዛ በኋላ ከዛ ውጭ ማለትንም ትጀምሪያለሽ። እና እንበርታ፣ ሁላችን በየአካባቢያችን ባለንበት ቦታ ላይ ሆነ አገልግሎቱን መስጠት እንችላለን ብዬ ነው የማስበው። ከጎረቤት መጀመር፣ ከአጠገባችን መጀመር ይቻላል እና ክረምት ሲሆን ደግሞ የበለጠ ይጠበቅብናል ብዬ አስባለሁ። በጣም ነው የምናመሰግነው ሄኖክ። አሁን ያገኘን እንደው እጭነቱን በማስመልከት ያለህን ስሜት ለመካፈል ደስታህንም ከአንተ ለመስማት ፈልገን ነው የደወልነው። ነገር ግን ባዩሽ ኮልፌ በጣም በርካታ ስራዎችን እየሰራ እንደሆነ እኛም እናውቃለን እና በዚች አጠር ባለ ሰዓት አንስተን የምንዘልቀው አይደለም። በሌሎች ፕሮግራሞቻችን ግን የመናፈሻችን የክብር እንግዳ ሆናችሁ በደስታውም ደግሞ ድጋሚ ከውድድሩም በኋላ እንደምንገናኝ በጣም ተስፋ አደርጋለሁ። ሄኒ መልካም እድል እንዲሆንላችሁ፣ መልካም እንዲገጥማችሁ ግን ከወዲሁ ለመመኘት ነው የምወደው። አመሰግናለሁ ቤትዬ። መልካም ቀን። ግን አሁንም አሸንፈናል እንዳልኩሽ፣ መልካምነት ላይ ማሸነፍ ነው። እውነት እንዳልኩሽ ታን ከጎን ያሉትን ሰዎች ስታስቢ ውድድር ሳይሆን ደስታ፣ ይሄ እንደ ምስጋና እንደ ፍቅር አድርገን ነው እኔ እንደ ግልም የምቆጥረው እንጂ የውድድር የማሸነፊያ እንትን እንዳበነ በዚህ ለመናገር ነው። በጣም ነው። እናመሰግናለን።